Salam, salam, salam. Witty channel, it's a katata, chindi nachu, salam nachu, anitanan in Xavier Meskin. Ashizari balila sarani met thought. Mint now, ambasa yachu. Account, yakon dach silkokutter, and it no makayer, a michelobe, blachulet a yakachuin, and it vakalalum makayer and a micheluna masa yachu, aulem saliko jagger set metu, udagarachu set. ከነበራችሁበት ሀገር ወደ ሌላ ሀገር ስትቀይሩ እንዴት በቀላሉ ስልክ ቁጥር መቀየር እንደምትችሉ ነው። አካውንታችሁ የተፈታችሁበት ስልክ ቁጥር በሌላ መቀየር ስትፈልጉ ወይ ደግሞ ስልካችሁ ሲጠፋ ሌላ ስልክ ቁጥር ማስገባት ስትፈልጉ እንዴት መቀየር እንደምትችሉ ነው ማሳያችሁ ሙሉ ስቴፕ ነው ማሳያችሁ አሁን ይሄም ቀጥታ ለመቀየር ምንድን ነው የምታደርጉት ሴቲንጋችሁ ላይ ተገባላችሁ setting gala yesil setting gala tegeballachu setting kaza bemekettal midiro mitaragut endezi yashkerkerachu enin google emilon malen anne gize tichamtalachu ziga google emil itayachu esun anne gize click taragallachu enin click karagachu bala endezi metallachu len accountachu malen malate ziga yeta bizu account kallachu እናንተ መቀየር የምትፈልጉትን አካውንት ነው አሁን ለምሳሌ የኔ ይሄ ትክክለኛ አካውንት አይደለም ትክክለኛ አካውንት አይደለም ዝም ብዬ ከፈትኩት አካውንት ነው የምጠቀምበት አይደለም ዋናው አይደለም ግን አሁን ለእናንተ ለማሳየት ነው እናንተ ግን ትክክለኛ አካውንታችሁን ለመቀየር ያሰባችሁትን አካውንት ስልክ ቁጥር ነው እዚህ ጋር ዋናችሁን የምታወጡት ልክ ይሄ ከመጣላችሁ በኋላ ምድር ነው የምታረጉት እዚህ ጋር ማኔጅ ዩር አካውንት ጎግል የሚለው ማለት ነው ማኔጅ ዩር እሱን አንድ ጊዜ ትጫኑታላችሁ ይሄንን ከተጫናችሁ በኋላ ይሄ ሆም ፔጅ ይወስዳችኋል ማለት ነው ከዛ እዚህ ጋር ፐርሰናል ኢንፎ ይላል ዳታ ፕራይቬሲ ምናምን የተለያዩ አማራጮች አሉ እነዚህ አማራጮች አሉ እናንተ እኛውን እዚህ ጋር ምን ፈልገው ምንድነው ፐርሰናል ኢንፎ ስለራሳችን እዚህ ጋር አሚገልዛውን ፐርሰናል ኢንፎ የሚለውን አንድ ጊዜ እንጫናለን ይሄን ከተጫነን በኋላ እዚህ ጋር የፎቶአችሁ እዚህ ጋር ስማችሁ የተወለዳችሁበት ምናም ዝርዝር ይመጣል አሁን እኛ ምን ፈልገው እዚህ ጋር ስልክ ቁጥር ስለሆነ ወደ ስልክ ቁጥራችን ጋር እንሄዳለን እዚህ ጋር እንሄዳለን ስልክ ቁጥራችን ጋር ከዛ አሁን ይሄን ስልክ ቁጥር ወደ ሌላ ለመቀየር ስታስቡ እዚህ ጋር ክሊክ እናረጋለን ይሄን የስልክ ቁጥራችሁ እዚህ ጋር የምትታየው አይከን አለ በስተቀኝ በኩል ያለውን እሱን ክሊክ ታረጋላችሁ እሱን ከነካችሁ በኋላ እንደዚህ ይመጣላችኋል ይሄ ከመጣላችሁ በኋላ ምንድነው የምታረጉት እዚህ ጋር አሁንም በድጋሚ ያቅጣጫ ምልክቷን ትጫናላችሁ አሁን እዚህ ጋር ደረሰን ማለት ነው ከዛ ምንድነው እናደርገው እዚህ ጋር ሁለት አማራጮች ይመጣል ዲሊት እና የስራስ ምልክት ከዛ እናንተ ምንድነው የምታረጉት የስራስ ምልክቷን አንድ ጊዜ ክሊክ ታረጋላችሁ እዚህ ጋር ማለት የስራስ ምልክቷን አንድ ጊዜ ክሊክ ታረጋላችሁ እሱን ክሊክ እንዳደረጋችሁ አሁን እዚህ ጋር ይሄ ነገር ፓስዋርድ ይጠይቃችኋል ለምደም ይጠይቃችሁ እናንተ ማናችሁ አለመሆናችሁን ፓስዋርድ ይጠይቃችኋል እዚህ ጋር ፓስዋርድ ታስገባላችሁ ማለት ነው ፓስዋርድ ካስገባችሁ በኋላ ድጋሚ ወደ ነበራችሁበት ቦታ ወደ ቀድሞ ይመለሳችኋል ማለት ነው ከዛ እናንተ በመከተል ምድር የምታደርጉት እዚህ ጋር ማለት ነው እንደዚህ ከመጣላችሁ በኋላ በድጋሚ እዚህ ጋር የስራስ ምልክቷን ትጫናላችሁ ማለት ነው የስራስ ምልክቷን ከተጫናችሁ በኋላ እንደዚህ ይመጣላችኋል አሁን እዚህ ጋር ታች ጋር ካንስል እና አፕዴት ነምበር የሚል ማለት ነው ካንስል እና አፕዴት ነምበር የሚል ይመጣላችኋል እናንተ
የቱን ነው የምትነኩት? እዚህ ጋር አፕዴት ነምበር የሚለውን ማለት ነው አንድ ጊዜ ትጫናላችሁ። ከዛ እዚህ ጋር ይሄ ከመጣላችሁ በኋላ አሁን እዚህ ጋር ክሊክ ታደርጋላችሁ። መቀየር የምትፈልጉትን ስልክ ቁጥር ታስገባላችሁ ማለት ነው። ይህንን አሁን መቀየር የምትፈልጉትን ስልክ ቁጥር ታስገባላችሁ። ይህንን ከቀየራችሁ በኋላ እንደዚህ ስልክ ቁጥራችሁን ካስገባችሁ በኋላ በመቀጠል ኔክስት ትላላችሁ ማለት ነው። ስልክ ቁጥር አስገብታችሁ ከጨረሳችሁ በኋላ ኔክስት ትላላችሁ። ኔክስት ትሉና ምድሯ ቀጣይ የምታደርጉት አሁን ኮድ እንዲልክላችሁ እዚህ ጋር ኮድ እንዲልክላችሁ ማለት ነው። እዚህ ጋር ጌት ኮድ ትላላችሁ። አሁን የሚልክላችሁ ኮድ አለ ማለት ነው። ኮድ ይልክላችኋል፣ የተላከላችሁን ኮድ ማለት ነው። ታስገባላችሁ። ይህን ኮድ ማለት ነው የተላከላችሁን ኮድ ታስገባላችሁ። ይህ የተላከላችሁን ኮድ ካስገባችሁ በኋላ ከዛ እዚህ ጋር ቨሪፋይ የሚል ማለት ነው ክሊክ ታደርጋላችሁ። አሁን ስልክ ቁጥራችሁ ማለት ነው ቀይራችሁ ማለት ነው። ይኸው ስልክ ቁጥራችሁ ማለት ነው የተቀየረውን እንደዚህ ገብታችሁ ማየት ትችላላችሁ ማለት ነው። ስልክ ቁጥራችሁ ማለት ነው ማየት ትችላላችሁ። ያው እኔ የማልጠቀምበት አካውንት ነው። እናንተ ግን ስትሰሩ ማለት ነው ዋናችሁ አካውንትን ማሳየትም የለባችሁም። እሺ፣ ኢሜላችሁንም አካውንታችሁን ማሳወቅ የለባችሁም። እኔ ያው የማልጠቀምበት ነው እያሳየኋቸዋል በማልጠቀምበት ነው። ይህንን እንደዚህ ነው በቀላሉ ማለት ነው እንደዚህ መቀየር ትችላላችሁ ማለት ነው። እናንተ መቀየር ትችላላችሁ፣ የስልክ ቁጥራችሁን መቀየር ትችላላችሁ በእንደዚህ መንገድ ማለት ነው። ምንም የሚከብድ ነገር የለውም። በቀላሉ ከውጭ ስትመጡ ወደ ሌላ ሀገር ወይም ደግሞ ከአንድ ሀገር ወደ ሌላ ሀገር ስቀይሩ በቀላሉ ስልክ ቁጥራችሁን እንደዚህ ቀይራችሁ ማለት ነው ቨሪፋይ ታደርጋላችሁ። ስልክ ቁጥራችሁን እንደዚህ ቨሪፋይ ታደርጋላችሁ። እሺ፣ ቪዲዮን ከወደዳችሁት ላይክ አድርጉልኝ፣ ለሌሎች እንዲደርስ ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።